ወደ ዜናዎቻችን አልፋለሁ። የኢትዮጵያ ወጣቶች ስፖርት አካዳሚ በኮሮና ቫይረስ ምክንያት የተከሰተውን የውድድርና ስልጠና ተጽዕኖን ለመቅረፍ አማራጭ አሰራሮችን እየተከተለ መሆኑን አስታወቀ። አካዳሚው የኮሮና ህሙማን ማግለያና የህክምና ማዕከል ሆኖ በመቆየቱ መደበኛ የስልጠና አገልግሎቱን ለመስጠት አለመቻሉን የአካዳሚው የስልጠናና ውድድር ዳይሬክተር አቶ አብዮት ተስፋዬ ለኢቲቪ በስልክ ገልጿል። ሰልጣኞቹን ባሉበት አካባቢ ተዛውሮ በመጎብኘት ያሉበትን ወቅታዊ ሁኔታ የተመለከተ የዳሰሳ ጥናት ለማድረግ 10 ልዑካን ከዛሬ ጀምሮ ለምልከታ መሰማራታቸው ተገልጿል። ሰልጣኞቹ በአካዳሚው የተቋረጠውን ስልጠና በአካባቢያቸው እንደሚጀምሩ ለማስቻል ሙያዊ ክትትልና የስልጠና ቁሳቁስ ሰዎች ድጋፍ እንደሚደረግም አቶ አብዮት ለኢቲቪ ተናግረዋል። በዋናነት በ2012 የስልጠና አመት ወደ 54 አካባቢ የሚጠጉ ሰልጣኞቻችን ተመራቂ ነበሩ። በርካታ ውድድሮች ነበሩ። እነዛ ውድድሮች ሙሉ በሙሉ የተቋረጡ በመሆናቸው በተወሰነ ደረጃ ተጽዕኖ ነበረው። ነገር ግን አሁን ባለን ዳታ በርካታ ክለቦች አስቀድመውም የአካዳሚውን ሰልጣኞች ይከታተሉ ስለነበረ 48 የሚሆኑ የአካዳሚ ሰልጣኞች በአሁኑ ሰዓት ሙሉ በሙሉ ወደ ክለቦች ተቀላቅለዋል። ወርልድ ቴኳንዶ እንደ ሀገር ክለብ ባለመኖሩ ያው ማስተላለፍ አልተቻለም። ለቶኪዮ ኦሎምፒክ ዝግጅት እንዲሁም በተለያዩ ስፖርት አይነት ለብሔራዊ ቡድን የተመረጡ ሰልጣኞች ጠርተን አሁን ስልጠና አስጀምረናል። ከእነዚህ ውጭ በአጠቃላይ ወደ 245 አካባቢ ሰልጣኞች ነው ያሉ። እነዚህን ተደራሽ ለመሆን ወደ ሁሉም አካባቢ እንቅስቃሴ ያደርጋል። ሰልጣኞች ላለፉት 7 ወራት በምን አይነት የብቃት ደረጃ ላይ ነው ያሉት፣ ምን ያህል የብቃት መውረድ ታይቷል የሚለውንም በመገምገም የቀጣዩን ስልጠና ለማመላከት የመነሻ ምዘና የመጀመሪያው ስራችን ነው የሚሆነው። ከዚሁ ስራ ጎን ለጎን ሰልጣኞች ባሉበት አካባቢ መደበኛ ስልጠናቸውን እንዲጀምሩ ስለተፈለገ ወርሃዊ የኪስ ገንዘባቸውን ክፍያም በመፈጸም ለመደበኛ ስልጠናቸው ሊያግዙ የሚችሉ የስፖርት ስልጠና ትጥቅና ቁሳቁስ እደላም እንዲሁ እናደርጋለን። 8ኛው የኦሮሚያ አትሌቲክስ ክለቦች የምዘና ሻምፒዮና በአሰላ ከተማ እየተካሄደ ነው። ሰኞ ዕለት በተጀመረው ውድድር 16 ክለቦች ተሳታፊ ሆነውበታል። በመዘኛ ውድድሩ የአጭር ርቀት፣ የመካከለኛ ርቀትና የሜዳ ተግባራት ተከናውነውበታል። ለሶስት ቀናት በተካሄደው ውድድር በሴቶች አዳማ ከተማ እየመራ ሲሆን የኦሮሚያ ግብርና ደንና ዱር አራዊት አትሌቲክስ ክለብ በሁለተኛነት ሲከተል፣ ሰበታ ከተማ ተከታዩን ደረጃ መያዝ ችሏል። በወንዶችም በተመሳሳይ አዳማ ከተማ መሪነቱ አጠናክሮ ቀጥሏል። ቡራዩ ከተማና ሰበታ ከተማ ደግሞ ሁለተኛና ሶስተኛ ደረጃን ይዟል። ውድድሩ ዛሬም ቀጥሎ የዋለ ሲሆን የፊታችን አርብ ፍጻሜውን የሚያገኝ መሆኑን የኦሮሚያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። It's going to be incredibly quick. She comes towards the line to win the 16th edition of the Airtel Delhi Half Marathon in 64:46 unofficially. That makes her by my count the second fastest athlete in history. ወደ ውጭ መረጃዎቻችን እናልፋለን። በአውሮፓ ቻምፒዮንስ ሊግ ምድብ 5ኛ ጨዋታዎች ዛሬ ምሽት ሲቀጥሉ ማንቸስተር ዩናይትድ ከፓሪስ ሴንት ጀርሜን የሚያደርጉት ጨዋታ